ستالين ناتنا يبلو ملو زي حكم ملو بنك بكابي لك شرام تزيق ميع نجيش نالي هاي الخدان اليوم غير مزلو هو انا زارقي امارة زملاء شورشات شاتر ها ما عندهم يا سي ما وشات انا قديت هم يبالي لهم سلطناشتو من شات ولا سوى اما قديت يا مكتوب يا اسنو اجر انت ها وقلت انا እና ወገልጤና ግዴታ ነበር እዛ እኮ ነው የከረምነው እኛ ስለዚህ ታስከ ገብተን ስር የት እንደወጣው እናሰጣት መልስ ስምህ ማን ነው አሁን አንተ አስማማው ደሳል አስማማው ደሳል እኛ እንግዲህ ህብረተሰቡን ስንጠይቀው ግዳጅ የለም ራሱ ፈልጎ ዘምታለው ያለ ነው እንጂ ግዳጅ የለም ነው የሚሉት አንተ ተገደም ግለጥ እስኪ ሽርጥ ግለጥ ስምህ ማን ነው ምን አለ ማን ፋኖ ነህ ልዩ ኃይል አንተ ስከይት ነው ወሎ የት ወገልጤን አካባቢ ማለት ነው እና ስራህ ስራ ማንታ አሁን እዚህ ለሰው ስላንድ ሰው ስልጣን የምትሞተው ስልጣናችን መለሰላችሁ ተባልን ለምን ተሰለጥናል ምን ስለመጣ አንዴ ገለውናል ማንንም ይገል የለም እኛ እንደናንተ አይደለም እናንተ ናችሁ ማርካችሁ የምትታርዱት እንጂ አንተንም የሚነካ የለም እያየ ነው ነው ቪዲዮ እየተለቀቀ እኮ ነው የምትታረጉት ገብቷል እናንተ ምን ሊሻዎች ልዩ ኃይሎች ስምህ ማን ነው እስቲ አንተ ክንዱማ ክንዱ ነው ይገል ከየት ነው ያልከኝ? ካለ ሰላም ወሎ ደውሎ ስለ ዳዳራቱን ሸረካ ገብታችኋል? አንተ ምን ነበር የምትሰራ? ሪሄል ማርከ እንደዚህ ይዘህ ታቀላን? ሪሄል ከነበርክ እንዴት አሁን ሪሄል ትገበል? ስንት ወር ነው እንደ ጦርነት ከጀመረ? ስልጣና መቼ ስልጣና ሀ የት ነው እንትን ዞን የት ነው ከተማ የት ነህ እንዴ ከገራዶ ወደዛ ወጣለ ኦኬ ወሎ ነህ ማለት ወሎ ዚያና ተምሪታ ምልሰራ መተን አንተ እ ምልሰራ መተን እ ተናገር እንጂ እ አይዞ ምን ያንቀጠቅጣል አልሞትክም እድለኛ ነህ ይው በህይወት አለ ምን ትሆናለህ አልተነካ ጫፍ እንደም ድለኛ ናችሁ እናንተ እኮ አልቆሰል ካልሞት እ እናንተ ስማርኩ እንደ የመማረክ ድል እኮ ያላችሁ ከስንት አንዴ ካጋጠማችሁ እንዴት እ ስንት ቀን ነው ምልሻ ነበርክ ከዛ በፊት የት ነህ እንዴ ወሎ የት አሊበረ ይዳሪ በራስን እንደም ደግሰው ነው ካልፈልክ ማን ያስገድደህ ግዳጅ የለ ፈልጎ ነው ዘምታለው ካልከ ማዘምታለህ እንጂ እና እዛ ያለው ህዝብ ለምን አይገደድም የት የት ነው ያለው ማሰልጠኛ ብርሸለቆ ሰልጥነሃል አንተ ስንት ወር ነው የቆየህ ልዩ ኃይል ነው መከላከ በልዩ ኃይል ነው በመከላከ ኦኬ ጸረ ሽብር የሚባላል ስምህ ማን
ስምህን ለመናገር ለምን ታስባለህ? ከየት ነው? ባህር ጎጂ። አንተስ ከየት ነው? ሰሜን ጎንደር። ሰሜን ጎንደር የት? ደባርቅ ትግልኝ። ጎንደር እኮ እናንተ ናችሁ ሀገሪቷንም እያፈረሳችኋት ያላችሁት። እግዚአብሔር የስራቸውን ይሰጣቸዋል። ችግር የለውም። ስምህ ማን ነው? ባዮማ።